በኢቢኤስ ቴሌቪዥን ለሁለት ወራት ለ8 ተከታታይ ሳምንታት ሲተላለፍ የነበረ በሴቶች ጥቃት ላይ ትኩረቱን ያደረገ የለሊት ጧፍ ተከታታይ ቴሌቪዥን ድራማ ማብቂያውን አድርጓል። ቴሌቪዥን ድራማው ማብቃቱን ተከትሎ አንድ ዝግጅት ተዘጋጅቷል። እሱን ለመታደም ይሄድነው አብረን እንቆይ። እሺ ምጥዬ ፊልም ካያችሁ በኋላ ምን አደረገ? ከዛ እንዴት ነው ያስራውለት ተመልጨክ ነው የሚደፍረው? ሴቶችና ህፃናት ጥቃት ዙሪያ በደንብ እንደምትሰሪና ቃልና የለሊት ጧፍ ተከታታይ ቴሌቪዥን ድራማ መነሻው ምን ነበር? መንሻው ያው ከዩኤን ኑመን ነው ኮንታክት ያደረጉን። እኛ ደግሞ በሃሽታግ ዝም አይደለም እንቅስቃሴያችን የመጨረሻ ግባችን አድርገን ያሰብነው የነበረው በድራማና በተለያዩ የአርት ስራዎች ማህበረሰቡን ማንቃት ነበርና፣ ግን ብር አልነበረንም ተስፋ ብቻ ነበርን ይሄን እንሰራለን ብለን። ልክ እንቅስቃሴው ሲጀምር መጀመሪያ ህዝቡን አዌር እናረጋዋለን እናነቀዋለን፣ ከዛ ደግሞ እንዴት አርጎ መከላከል እንዳለበት እናስተምራለን፣ በስተመጨረሻ ደግሞ በአርት ዙሪያ ድራማችን እንሰራለን ብለን እንደ ግብ ያዝን። ልክ ድራማ እንሰራለን ብለን ያሰብንበት ቦታ ስንደርስ አጋጣሚ የዩኤን ኑመን ደግሞ በራሳቸው ስትራቴጂ በድራማ አድቮኬሲ ሊሰሩ ያሰቡበት ጊዜ ሆኖ ደወሉልኝ። ልክ እንደሰማሁ ሲቃይ ዘይ ነው ወድ ነገ የደወልኩት። የመጀመሪያ ጉልበት ከሱ አገኘው። ከዛ ለነጻዲ ነገርኳቸው ምናው ለሁሉም ነገርኩ። ድራማ ላይ ተሳተፉት ተዋናዮችም ክሩዎችም ሁሉም ለዚህ አላማ እንሰራለን ብለው ኦልሞስት ድርጅኛም ደግሞ እንደ መቅዲ ፕሮዳክሽን ማኔጂንግ ዳይሬክተርነት የኔም የግል ሐሳቤም ስለነበር 50% ኦፍ አድርገን ገባን ሰርተን ወጣን። እንግዲህ እግዚአብሔር ክብሩን ይሰድ። የለሊት ጧፍ እኔ ውስጥ ቀድሞ ተጸንሶ የነበረ ስራ አንድ እኔ የተቀመኝ ነው። ኖረም ይሄ የሚያሰራው አካል ዩኤኑ ኖረም አልኖረም እሰራው የነበረ ድርሰት ነው። ፋሲል በለሊት ጧፍ ተከታታይ ቴሌቪዥን ድራማ ላይ እንግዲህ ከበድ የሚለውን ገጸ ባህሪ ነው የወሰድከውና እንዴት ነበረ? ለመጀመሪያ ጊዜ እጩ ሲያረጉኝ ትንሽ እንትል አድርጎኝ ነበረ። ህፃን ልጅ 12 ዓመት ልጅ ደፍረህ እንትኑን ሲነግሩኝ ስክሪፕቱን ሲነግሩኝ ነውና ትንሽ ከሊኔ ጋር ተነጋገርኩበት እና መጀመሪያ ያየሁት ምንድን ነው ልጄን ሰው ደፍሮብኝ ነው ያየሁት። እና የታየች መጀመሪያ ልጄ ነች። ልጄ ተደፍራ እንዴት ነው ያን መታሰስ ስትነግረኝ መቀበል የሚችለው የሚለው ፔን ነው የተሰማኝ። ግን ከዛ በኋላ ላይክ ከአንድ ቀን በኋላ አሰብኩበትና እኔ ማስተማር አለብኝ እኮ ይህ ትምህርት ነው፣ ይህንን ትምህርት ለህዝብ ማስተማር አለብኝ፣ ለልጆቻችን ማስተማር አለብን ምን አይነት ነገር ሀፕ እንደሚያደርግባቸው እና ለሶሳይቲው እስ ጉድ ሌሰን ብዬ ተቀበልኩት ሰራሁበት። የለሊት ጧፍ ድራማ የተለየ ነው እንዳልሽው፣ አንደኛ ህብረተሰቡን የሚያስተምር አይሁንም ተብሎ የሚታሰቡ ነገሮች እንዴት ሊሆኑ እንደሚችል የሚያስተምር ድራማ ነው። ብዙ ፊልሞችን ድራማዎችን አዘጋጅተሃል እንደ ዳይሬክተር እና የለሊት ጧፍ ላይ ነበረ ቆይታ ምን ይመስል ነበር? ለየት ያደረገው ለተሻለ እስከዛሬ ከሰራቸው ስራዎች ለየት የሚያደርገው ተከታታይ ድራማ ሰርቼ አላቅም። ተከታታይ ድራማ ዳይሬክት አድርጌ አላቅም። ያ ለየት ያደርገዋል። ለእኔ አዲስ ኤክስፒሪየንስ ነው። እንደውም ተከፍሎኝ ትምህርት የተማርኩበት ይሄ ነው እንትን የምለው መልእክቱ። እኔ እንደውም በጣም እሁድን በጣም ላደንቀው የምፈልገው እንደዚህ አይነት ነገር ሲጻፍ ብዙ ጊዜ ድርቅ ባለ መልክ ይጻፈው። እዚህ ላይ ግን እንዳየሹ ሰስፔንስ አለው ስቶሪ አለው እና ቃለ ተውኔቱ በጣም ደስ ይላል። እና ከዚህ አንጻር ሳየው እንደዚህ አይነት ሲሪየስ የሆኑ ጉዳዮችን እንደዚህ ነገር አዋስቶ በማቅረቡ ውድናን በጣም በጣም አመሰግናለሁ። እና በጥሩ ዴታ ነው የተሰራው ብዬ ነው እኔ ማስበው። ልጅህንም በትወና አሳትፈሃልና ብዙዎቻችን የማንፈቅደው የምንፈራው አይነት ይመስለኛል የምትደፈረውን ገጸ ባህሪ የራስህን ልጅ አድርጎ ማሰራት መነሻው ምንድን ነው? ብዙ ወላጆች ስለሚፈሩ ማለት ነው። በጣም ከባድ ነው። እኔ አልከበደኝም። አንደኛ ሙያውን ከማወቅም የሚመነጭ ነው። የመደብኳት እኔ አይደለሁም። እኔ ድርሰቱን ጻፍኩኝ። ካስቲንጉ ክፍል አለ። በተለይ መቅዲም በዋናነት እንደ ውድዬ ታውቃታለች፣ ምክንያቱም በመጻፏ
አራቱ ጓደኛሞች ያው በ11 አመቱ አጽፋይለ እንግዲህ አዎ ብትሰራ ስትለኝ እኔም ዝም ብዬ ልትለኝ ትችላለች ካለች ደስታውን አልችልም ብዬ ራሴን አዘጋጅቻለሁ። ከዛ ከሊና ጋር ስናወራ እሷ ደግሞ መስራት ትፈልጋለች እንደምትሰራም እርግጠኛ ነበርኩ። የኔ ልጅ ያልሰራች ማን ይስራ? እኔ እምሸሸውን ሙያ አይ የሌላ ሰው ልጅ ይስራ አለ። መስራቷ ለሷ ታሪኳ ነው፣ ነገ የምትኮራበት ታሪክ ነው። እሷም የራሷን አሻራ የራሷን ማህበራዊ ኃላፊነት እየተወጣች ነው። ለመወጣት ደግሞ ቻሌንጅ መቋቋም ያስፈልጋል። እዛን ህሊና ወጀነ አሁን መስራት ያለብን ምንድነው? እንደዚህ አይነት ነገር ላይ በጣም ብዙ ስራ መስራት አለብን። ህፃናት ልጆች ላይ for the future Ethiopians ጭንቅላታቸው ጥሩ አይነት አስተዳደግ ነውዋቸው። ሴቶችን ብቻ ሳይሆን ወንዶቹ ላይ ህፃናት ልጆች ላይ መስራት ያለበት ነገር ምንድነው? አስተዳደግ። አስተዳደግ ጥሩ ኢትዮጵያዊ ለማፍራት ወላጆች መስራት አለብን፣ አካባቢ መስራት አለብን። አሁን የዚህን ድራማ አስመልክቶ መናገር እንፈልገው ያው ወላጆች ልጆቻቸውን በጣም ሊቆጣጥራቸው ይገባል። ምክንያቱም ካልተቆጣጥሯቸው እንዲ አይነት የመድረስ ግድሉ በጣም ከፍተኛ ነው። መሰፈራችን በአካባቢያችን እንደምናያቸው ይሄ ወሬ አዲስ አይደለም፣ ብዙ ጊዜ የተለመደ ነገር ነው እና በማህበረሰቡ ላይ ለራሱ ጫና ይፈጥራል። በተለይ ኢቢኤስ ደግሞ አሁን ላይ እያደረገ እየሰራ ያለው ማህበረሰቡን ለማንቃት እያደረገ ያለው ነገር እጅግ በጣም የሚያስደስትና በርቱ የሚያስብለው። ባለፈው የአንዲት ህፃን የተደፈረችባት እና ይቼ ሳለቅስ ነው ያደርኩት። እጅግ በጣም አንቺም ሁሉም ሰው እዛ የነበረ ሁሉ ሲያለቅስ ነበረ። እና እንደዚህ የቴሌቪዥን ሚኒስትሪ ብዙ እይታ ያላቸው ቴሌቪዥን ጣቢያዎች የራሳቸውን ማህበራዊ ኃላፊነት በዚህ መልኩ ሲወጡ ማየት እጅግ በጣም ያስደስታል። እና ኢቢኤስን እጅግ በጣም አመሰግናለሁ ማለት እፈልጋለሁ።